ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ቪዲዮ የአዲስ መረጃ ይዤላችሁ ወደ እናንተ መጥቻለሁ። በዛሬው መረጃ ለፀጉር እድገት እጅግ በጣም ወሳኝ የተባሉ የምግብ አይነቶችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑና ሁሌ በየጊዜው የምንለቃቸው አዳዲስ ቪዲዮዎች ወደ እርስዎ እንዲደርሱ ያድርጉ። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በመጋበዝ ወደ ቪዲዮ አልፋለሁ። እነዚህ እጅግ በጣም ጥሩ ምግቦች ፀጉርን በፍጥነት እንዲያድጉ ይረዳሉ። ችግሮችን ለመፍታት በሰው ሰራሽ ሂደቶች ላይ ከመተማመን ይልቅ ጉድለቶችን ለማቃለል አንዳንድ የአመጋገብ ለውጦች ማድረጉ የተሻለ ነው። የፀጉር መርገፍ በብዙ ምክንያቶች የተነሳ ሊሆን ይችላል። ከነዚህም ውስጥ በዘር የሚተላለፍ፣ ከእርግዝና ጋር፣ ከወሊድ በኋላ በተለያየ ምክንያት ሊሆን ይችላል። ነገር ግን ችግሩን ለመፈወስ ወይም ለመቆጣጠር በአርቲፊሻል ሂደቶች ላይ ከመተማመን ይልቅ የአመጋገብ መንገድን በማስተካከልና ማናቸውንም ጉድለቶች በማቃለል የአመጋገብ ስነ ስርዓቱን መጠበቅ ተመራጭ ነው። እነዚህን ለውጦች እንድታደርጉ እንዲረዳችሁ ከአመጋገብ ባለሙያ የተገኘ ለፀጉር እድገት ወሳኝ የሆኑ ምግቦችን ይዘን መጥተናል። አንደኛ፣ አምላ በአንቲኦክሲደንትስ የበለጸገ ነው። በተጨማሪም ያለ ጊዜው ሽበትና የቆዳ ቀዳዳዎችን መዘጋትን ይከላከላል። አምላን በጠዋት መጠጣት እነዚህን ጥቅሞች እንዲያገኙ ያደርገውታል። ሁለተኛ፣ የኩሪ ቅጠሎች በብረትና ፎሊክ አሲድ የበለጸጉ ናቸው። የፀጉር መጎዳትን በመቀየር ያለ ጊዜው የሚመጣ ሽበትን ይከላከላሉ። በማለዳ በባዶ ሆዶት ከ3 እስከ 4 የካሪ ቅጠሎችን ማኘክ እነዚህን ጥቅሞችን እንዲያገኙ ያደርጋል። ሶስተኛ፣ አልመንድ ወይም ለውዝ በኦሜጋ 3 ፋቲ አሲድ፣ ቫይታሚን ኤ እንዲሁም በባዮቲንና በአንቲኦክሲደንቶች የበለጸገ ነው። በማለዳ 5 ፍሬ አልመንድ እና 1 ፍሬ ለውዝ ፈጭተው ይመገቡ። አራተኛ፣ ሞሪንጋ ወይም በተለምዶ የሽፈራው ቅጠል የበለጸገ የቪታሚኖች፣ ማዕድናት እና አንቲኦክሲደንትስ ምንጭ ነው። በሌላ መልኩ የፀጉር ስሮችን ጉዳትም ይከላከላል። ምሳ ላይ የሞሪንጋ ዱቄትን በአትክልት ውስጥ ጨምረው ቢመገቡ እነዚህን ጥቅሞች እንዲያገኙ ያደርጋል። አምስተኛ፣ ኦቾሎኒ ከፍተኛ የቫይታሚን ኤ፣ ዚንክ፣ ማግኔዚየም እና ባዮቲን ምንጭ ነው። በተጨማሪም ጤናማ የፀጉር እድገትን ያበረታታል። በፖሃ፣ ኡማ፣ ሰላጣ ወይም ሌሎች ምግቦች ውስጥ የታሸገ ኦቾሎኒ በመጨመር ቢመገቡ እነዚህን ጥቅሞች ያገኛሉ። ስድስተኛ፣ የሰሊጥ ዘሮች ወይም የከሙን ዘሮች የሰሊጥና የከሙን ዘሮች በካልሲየምና ማግኔዚየም የበለጸጉ ሲሆኑ ከሙን ደግሞ እንዲዋጣ ያደርጋል። ሆርሞኖችንም ያስተካክላል። በቂጣ ወይም በዳቦ ውስጥ ወይም በሌላ ምግብ ውስጥ የሰሊጥ ዘርን ጨምሮ መመገቡ እንዲሁም የከሙን ዘርን ደግሞ ከተመገቡ በኋላ ሻይ ውስጥ ጨምረው መጠጣቱ የሚፈልጉትን ለውጥ እንዲያገኙ ያስችሎታል። ሰባተኛ፣ ትሪፊላ የሶስት ነገሮች ውህድ ነው። ጸረ ባክቴሪያ ባህሪያትም አሉት። እንዲሁም የፀጉር እድገትን ያበረታታል እናም ሽበትን ይከላከላል። ከመተኛተው ከ30 ደቂቃ በፊት የትሪፊላ ሻይ ቢጠጡ እነዚህን ጥቅሞች እንዲያገኙ ያደርገውታል። ስምንተኛ፣ የኦሊቭ ዘሮች በካልሲየም፣ በብረት፣ በቫይታሚን ኤ፣ ሲ፣ ኢ እንዲሁም በአንቲኦክሲደንቶች የበለጸጉ ናቸው። 1/4 የሻይ ማንኪያ የኦሊቭ ኦይል ዘሮችን እንደ ምግብ በውሃ ውስጥ ይጠጡ። የሜቲ 9ኛ፣ የሜቲ ዘሮች በፋይቶ አንቲሮጅን የበለጸጉ በፀጉር ላይ የሚደርሰውን የጭንቀት መጎዳትን ይመልሳሉ። የታጠበ እና የተፈጨ የሜቲ ዘሮችን በቀን 1 ጊዜ በ1 ብርጭቆ ውስጥ መውሰድ ይቻላል። 10ኛ፣ ዱባ የፀጉር እድገትን በሚያበረታቱበት በሲሊኮን እና በሳልፈር የበለጸገ ነው። እርጥበትንም ያቀርባልና እብጠትንም ይቀንሳል። ከሚንት ወይም ናና ወይም ሻይ ቅጠልና አዝሙድ ጋር የዱባ ጭማቂን ይውሰዱ። ከላይ ከተዘረዘሩት ጋር በመስማማት ያመጋገብን። በተጨማሪም ነጭ ሽንኩርትን ለፀጉር መጥፋት በጣም ዝቅተኛ ደረጃ ከሚሰጣቸው መድኃኒቶች ውስጥ አንዱ ነው። ነጭ ሽንኩርት በብዙ ጥቅሞች የሚታወቀው በተለምዶ ጥቅም ላይ የሚውለው የምግብ አሰራር ቅመም ነው። በነጭ ሽንኩርት ውስጥ ሴሊየም እና ሰልፈር በመኖራቸው የፀጉር መርገፍን ይከላከላል፣ እንዲሁም ለምግባቸውም ይረዳል። ነጭ ሽንኩርት እብጠትን የሚከላከለውና ኮላጅን እንዲፈጠር የሚያደርገው ጥሩ የቫይታሚን ሲ ምንጭ ስለሆነ ነው። ለፀጉር እድገት ከሚመረጡ ሌሎች ሱፐር ምግቦች መካከል ውስጥ ጥቂቶቹን እንንገረው። አንደኛ፣ ዋልነትስ ለፀጉር እድገት ጠቃሚ የሆነው ኦሜጋ 3 ፋቲ አሲድ ምንጭ ነው። ልክ እንደ ለውዝ
የእነዚህ አንቲኦክሲደንቶች እንቅስቃሴ ያለ ጊዜው መውደቅን ይከላከላል እናም ፀጉርን ይመግባል። ሁለተኛ እንቁላል። በአጠቃላይ የእንቁላል አስኳል ፀጉርን ያደልባል ተብሎ ይወራል። ነገር ግን የእንቁላል አስኳል ለፀጉሩ አስፈላጊ የሆነውን ጥሩ የባዮቲን ምንጭ ነው። ከመጠን በላይ አይውሰዱ። ነገር ግን አንድ ሙሉ እንቁላል በአመጋገቡ ውስጥ ለማካተት ይሞክሩ። አራተኛ ወፍራም አሳ ወይም የሰባ አሳ። የሰባ አሳ ጥሩ የኦሜጋ 3 ፋቲ አሲድ ምንጭ ሲሆን ይህም የፀጉር ሀረጎችን እርጥበት እንዲይዝ ያደርጋል። የእነርሱ አንቲኦክሲደንትም ንብረታቸውን የፀጉር መርገፍን በሚያስከትል ጊዜ በፎሊኮች ውስጥ እብጠትን ይከላከላል። አምስተኛ ጣፋጭ ድንች ወይም የስኳር ድንች። የስኳር ድንች ካፕሲኩም፣ ካሮት፣ ስፒናች እና ሌሎች ቀለም ያላቸው አትክልቶች በቤታ ካሮቲን የበለጸጉ ናቸው። በሰውነታችንም ውስጥ በቤታ ካሮቲን ወደ ቫይታሚን ኢ በመቀየር ይህንን የፀጉር እድገት ያፋጥናሉ። ተመልካቾቻችን ታዲያ እርስዎ የትኛውን ይመርጣሉ? እነዚህ ምግቦች በመመገብ ፀጉሩን እድገት ማፋጠን የተሻለ ይሆናል ብለን እናስባለን። በሌላ ቪዲዮ እስከምንገናኝ ድረስ